ይስጥልን ወደ ጃኖ ኮመንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ይህ የጃኖ ኮመንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የላይ አርማጭሆ ወረዳ ብልጽግና በህዝብ ላይ እየፈጸመ ያለውን ስርና እንግልት አጠናክሮ መቀጠሉን፣ የትግራይ ህዝብ ምርጫው ህልውናውን መከላከል ብቻ ነበር እርሱንም እያከናወነ ነው ሲሉ የትግራይ ሰራዊት ዋና አዛዥ ታደሰ ወረደ መናገራቸውን፣ ያገው ነጻነት ሰራዊት ዋና ዓላማ ታሪካዊቷን ላሊበላ ከተማን ያጠቃለለ ክልል መመስረት ነው ሲሉ የሰራዊቱ አዛዥ መግለጻቸውን የተመለከቱ ዘገባዎችን ይዘናላችሁ ቀርበናል። አብራችሁን ቆዩ። የላይ አርማጭሆ ወረዳ ብልጽግና በህዝቡ ላይ እየፈጸመ ያለውን ስርና እንግልት አጠናክሮ መቀጠሉ ተገለጸ። የቅማንት ጥያቄን ትደግፋላችሁ በሚል በህዝቡ ላይ ከፍተኛ እንግልት እየፈጸመ ያለው የወረዳው ብልጽግና ትላንት መስከረም 3 ቀን 2015 ዓ.ም አቶ ብርሃኑ ያለው የተባለን የጃኒካው ቀበሌ ነዋሪ አርሶ አደር ማሰሩ ታውቋል። አቶ ብርሃኑ ያለው የተባለውን አርሶ አደር ለማፈን የተሰማራው የወረዳው ታጣቂ በጃኒካው ቀበሌ ነዋሪዎች ላይ ከፍተኛ ወከባ ሲፈጽም መዋሉን የአካባቢው ነዋሪዎች ገልጿል። አቶ ብርሃኑ ያለው የተባለው የጃኒካው ቀበሌ አርሶ አደር የቅማንትን ጥያቄ ትደግፋለህ፣ የጁንታውን ተላላኪ የቅማንት ኮሚቴን ትቀልባለህ፣ ለመንግስትም ተገዢ አይደለህም በሚል ለእስር እንደዳረጉት የሚናገሩት የአካባቢው ነዋሪዎች በስራ ላይ ያለው ወንጀለኛ ስላልሆንኩ እጅ አልሰጥም በማለቱ ምክንያት እርሱን ለማፈን የመጣው ታጣቂ ግርግር በመፍጠሩ የቀበሌው ህዝብ በነቂስ ወጥቶ ወደ ከፋ ግጭት ሊገባ እንደነበር ጠቁሟል። የአካባቢው ነዋሪዎች አክለውም የወረዳው አመራር ባለፈው ዓመት በህልውና ድጋፍ ስም ገበሬው ቤት የሰበሰበውን እህልና ገንዘብ ለሚፈለገው ዓላማ ሳያውለው እህሉን በጨረታ መልሶ ለህዝቡ ሽጧል እየተባለ ቅሬታ በሚነሳበት ወቅት በድጋሜ ከጁንታው ጋር እየተዋጋ ያለውን ጥምር ጦር ለመደገፍ እጃቸውን ዘርጉ እያለ ነው ብሏል። የቀበሌ ሚሊሻዎችና የግል ጦር መሳሪያ ያላቸው አርሶ አደሮችም ተጠርነፋችሁ ወደ ትግራይ ጦርነት ትዘምታላችሁ መባላቸውን የገለጹት የጃኒካው ቀበሌ ነዋሪዎች መንግስት ከፈለገ የተፈጠረውን ችግር በውይይት ይፍታው እንጂ የመንግስትን ድክመት ተጠቅሞ ዘራፊና ወንበዴ በነገሰበት ሀገር አካባቢያችን መጠበቅ ትተን ከትግራይ ህዝብ ጋር የምንዋጋበት አንዳች ምክንያት የለንም ማለታቸው ተሰምቷል። በዚህ ጉዳይ ተጨማሪ መረጃ የሰጡን የነጻነት ታጋዮች የወረዳው አመራር ከዚህ በፊት የጃኒካው ህዝብ የቅማንትን ጥያቄ እንደማይደግፍ አድርጎ ፕሮፓጋንዳ በመንዛት ከሌላው አካባቢ የቅማንት ህዝብ ለመነጠል ሲጥር እንደነበረ ገልጸው፣ አሁን ባለው ሁኔታ ግን የጃኒካው አካባቢ ቅማንት በማንነቱ የማይደራደር መሆኑን ሲያውቁ ልክ እንደ ሮቢት ቀጠና ለማድቀቅ ተግተው እየሰሩ ነው ብለዋል። ሰሞኑን የወረዳው አመራር የቀበሌ ሚሊሻዎችን ሰብስቦ ለጥምር ጦሩ ድጋፍ አድርጉ ባለበት ወቅት ከጃኒካው አካባቢ የመጡ የውይይቱ ተሳታፊዎች መጀመሪያ ባለፈው ዓመት ከየቀበሌው የተሰበሰበው ገንዘብና እህል ኦዲት ይደረግልን የሚል ጠንካራ ሀሳብ መሰንዘራቸውን የነጻነት ታጋዮች አክለው ገልጿል። በተያያዘ ዜና በጭልጋ ወረዳ የተለያዩ ቀበሌዎች የሚደረገው መንግስታዊ ወከባ ተጠናክሮ የቀጠለ ሲሆን ህዝቡ ተረጋግቶ ስራ መስራት እንዳልቻለ የአካባቢው የጃኖ ቅማንት ሚዲያ ምንጮች ገልጿል። የወረዳው የጸጥታ ኃይል ፋኖ እንዲሁም ልዩ ኃይል በጋራ በመሆን በየቀበሌው እየዘመቱ በሚፈጽሙት ወከባና በሚያደርጉት የጥይት ተኩስ ህዝቡ እየተሸበረ መሆኑ ታውቋል። የትግራይ ህዝብ ምርጫው ህልውናውን መከላከል ብቻ ነበር እርሱንም እያከናወን ነው ሲሉ የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ተናገሩ። ትናንት ምሽት በሰጡት ጋዜጣዊ መግለጫ ጠላት አቅዶ የመጣውን መጠነ ሰፊ ወረራ ባለበት እንዲቆም አድርገን ከከባድ ኪሳራ ጋር አክሽፈነዋል ሲሉ ታጋይ ታደሰ ወረደ ተናግረዋል። የብልጽግና ሰራዊት በደቡብ ግንባር በኩል መጀመሪያ ክፉኛ ከተሰበረ በኋላ በተደጋጋሚ ያለ የሌለ ኃይሉን እያሰባሰበ የእልክ ውጊያዎችን በማድረግ ሰራዊታችን ሰብሮ ለማለፍ ቢሞክርም ከነበርነው ስንዝር መሬት ማስለቀቅ አልቻለም፣ ይልቁንም ከባድ ኪሳራ ተከናንቧል ብለዋል። በአበርገሌ በኩል ሲካሄድ የቆየው የጠላት ማጥቃት ቢሆንም ይህ ነው የሚባል ውጤት ሳያመጣ በዚያው ውጊያው በተጀመረበት አካባቢ ቆሟል ያሉት ዋና አዛዡ ምናልባትም በዚህ ግንባር የዘመቻ አሉላ አባነጋው ታሪክ ይደገም ይሆናል ማለታቸው ተሰምቷል። በምዕራብ ትግራይ በኩል የተደረገው ውጊያ በጣም ብዙ ንዑሳን የማጥቂያ ግንባሮችንና ከ24 በላይ የሻቢያ ክፍለ ጦሮችን ያሳተፈ መሆኑን የተናገሩ ታጋይ ታደሰ ወረደ በደደቢት የተለያዩ አቅጣጫዎች በጸለምት፣ በባድመ፣ በራማ፣ በእገላና በዛላምበሳ እንዲሁም በአፋር በኩል መጠነ ሰፊ ውጊያዎች እየተደረጉ መቆየታቸውን ገልጿል።
ታጋይ ታደሰ ወረደ የጠላትን አሰላለፍ በተመለከተ ሲያብራሩ በምዕራብ የመጣው ኃይል ሽሬን፣ የራማው አድዋንና አክሱምን፣ የዛላምበሳው አዲግራትን፣ በደቡብ የመጣው ደግሞ መቀሌንና በአበርገሌ በኩል የመጣው ተንቤን ለመቆጣጠር ያቀደ ቢሆንም እስካሁን በከፍተኛ ኪሳራ ታጅቦ ባለበት እየተዋጋ መሆኑን አስረድተዋል። እስካሁን በተደረጉ የመከላከል ውጊያዎች የትግራይ ሰራዊት ከዚህ በፊት ያልታጠቃቸውን ትጥቆች ከብልጽግናም ሆነ ከሻቢያ ሰራዊት ማረኮ መታጠቁን ያብራሩት ዋና አዛዡ በጠቅላላው እስካሁን በትግራይ ላይ እየተደረገ ያለው ማጥቃት ከሽፏል ብለዋል። በዚህ በሁለተኛው ዙር ወረራ የሻቢያ መንግስት ከ36 በላይ እግረኛና ሜካናይዝድ ክፍለ ጦሮችን አሰማርቶ መዋጋቱን ገልጸው በውጊያ አሰላለፉ ረገድም በሁሉም የውጊያ ግንባሮች የኢትዮጵያ ጦር ከፊት የሻቢያ ጦር ከኋላ ሆኖ በመዋጋት መስዋዕትነቱ የኢትዮጵያ ጦር ድሉ ደግሞ የሻቢያ ጦር እንዲሆን ተደርጎ የተሰራ የውጊያ አሰላለፍ መሆኑን አስረድተዋል። ታጋይ ታደሰ ወረደ የተከተልነው የመከላከል ስልት ጠላትን በመጣበት ሁኔታ በመምታት ጉልበቱን አዳክመን ወደ ሰላም የሚመጣ በትን ሁናቴ መፍጠር ነው ሲሉ አጠቃላይ የወቅቱን የጦርነት ሁኔታ በተመለከተ ማብራሪያ ሰጥተዋል። የአገው ነጻነት ሰራዊት ዋና ዓላማ ታሪካዊቷን ላሊበላ ከተማን ያጠቃለለ ክልል መመስረት ነው ሲሉ የሰራዊቱ አዛዥ ገለጹ። የነጻነት ሰራዊቱ አዛዥ የሆኑት ታጋይ ናትናኤል ኪሮስ ዋግና ላስታን ያጠቃለለ እንዲሁም አገውኛን የስራ ቋንቋ ያደረገ ክልል መመስረት የትግላችን ተቀዳሚ ዓላማ ነው ሲሉ ተደምጠዋል። የሃይማኖት የቱሪዝምና የባህል እንዲሁም የሳይንስና ቴክኖሎጂ ማዕከል የሆነችውን ላሊበላ ከተማን ያጠቃለለ ክልላዊ መስተዳድር እንመሰረታለን ያሉት የአገው ነጻነት ግንባር ዋና አዛዥ ታጋይ ናትናኤል ኪሮስ ሰቆጣም የአገው ክልላዊ አስተዳደር ዋና ከተማ ትሆናለች ብለዋል። ሰሞኑን በተለያዩ ግንባሮች ከብልጽግና ሰራዊት ጋር እየተዋጋ ያለው የአገው ነጻነት ሰራዊት ድል እያስመዘገበ መሆኑን የሰራዊት አመራሮች በተለያዩ ማህበራዊ ሚዲያዎች እየገለጹ ይገኛሉ። የሰራዊቱ ዋና አዛዥ የሆኑት ታጋይ ናትናኤል ኪሮስን ጨምሮ የተለያዩ ከፍተኛ አመራሮች ከትግራይ ኃይሎች ጋር ተጣምረው ከመንግስት ነጻ ባወጧቸው አካባቢዎች በአገው ሕዝብ ቀጣይ ጣፈንታ ዙሪያ ከሚመለከታቸው አካላት ጋር እየተወያዩ ይገኛሉ። ታጋይ ናትናኤል ኪሮስ ከቀናት በፊት ከድምፅ ወያኔ ጋር ባደረጉት ቆይታ ይህ ጦርነት አገውንና አገውነትን ጨምሮ ለማጥፋት የሚደረግ ጦርነት ነው በማለት ከብልጽግና ጋር ወግናችሁ የምትዋጉ አገዎች ለምንድን ነው እየተዋጋችሁ ያላችሁት? በእኛ በኩል እጅግ የተቆጣና ምረት የለሽ ሰራዊት ነው ያለው። እባካችሁ ከብልጽግና ጎን ተሰልፋችሁ የምትዋጉ አገዎች አደብ ግዙ፣ ቢያንስ ለምንድን ነው እየተዋጋን ያለው ነው ብላችሁ ጠይቁ ሲሉ መረር ያለ ሀሳብ ማስተላለፋቸው አይዘነጋም። ጃኖ ቅማንት ሚዲያ ከአካባቢ የተለያዩ ምንጮችን ጠቅሶ ሲዘግብ እንደቆየው የአገው ነጻነት ሰራዊት አሁንም በሰቆጣ ግንባር የተለያዩ አካባቢዎች ከትግራይ ኃይሎች ጋር ግንባር ፈጥሮ የብልጽግናን ሰራዊት እየተፋለመ ይገኛል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን በዕለቱ ያዘጋጀንላችሁ ዘገባዎቻችን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ዝግጅቶች ጋር አብራችሁ ቆያል።